በደቡብ አፍሪካ ርዕሰ መዲና ፕሪቶሪያና በኬንያዋ ናይሮቢ የተደረገውን የሰላም ስምምነት አስመልክቶ በትግራይ በኩል ተደራዳሪዎቹ መግለጫ ሰጡ። በዚህ ወር መጀመሪያ ላይ በደቡብ አፍሪካ ፕሪቶሪያ የተካሄደው ድርድር ለሁለት ዓመታት የዘለቀውን የእርስ በርስ ጦርነት በሰላማዊ መንገድ እንዲያበቃ ተስፋ የሰነቀ ይመስላል። ስምምነቱ ከኢትዮጵያ መንግስት ጋር ሲዋጉ የቆዩት የትግራይ ኃይሎች ትጥቅ እንዲፈቱ በትግራይ ለሁለት ዓመታት ተቋርጠው የቆዩ መሰረታዊ አገልግሎቶች ወደ ነበሩበት እንዲመለሱና ሰብአዊ እርዳታ ያለ ገደብ እንዲገባ የሚሉ መሰረታዊ ነጥቦች ይገኙበታል። ይህንን ተከትሎ በቅርቡ የሁለቱ ወገኖች ወታደራዊ አዛዦች ኬንያ ናይሮቢ ላይ ተገናኝተው የሰላም ስምምነቱ አፈጻጸም ዝርዝር ጉዳዮች ላይ ተስማምተዋል። በትግራይ በኩል ተደራዳሪዎቹና የክልሉ መንግስት በጉዳዩ ላይ ዝርዝር መረጃ ሳይሰጡ የቆዩ ሲሆን ከክልሉ ተወላጆች የተለያዩ ጥያቄዎች ሲነሱ ቆይተዋል። ይህንን ተከትሎም ከተደራዳሪዎቹ ዋነኞቹ እንደሆኑ የሚነገርላቸው ጀነራል ጻድቃን ገብረትንሳኤና አቶ ጌታቸው ረዳ ስምምነቱ ከተፈረመ በኋላ ለመጀመሪያ ጊዜ እሁድ ህዳር 20 ቀን 2022 ዓ.ም ለክልሉ መገናኛ ብዙሃን ማብራሪያ ሰጥተዋል። በመግለጫቸውም በፕሪቶሪያና በናይሮቢ የተደረጉት ውይይቶች በተከታታይ ተደርገው በስምምነት ቢጠናቀቅም መጀመሪያው ከተያዘላቸው የጊዜ ሰሌዳ በላይ ጊዜ ወስደዋል። ጀነራል ጻድቃን ገብረትንሳኤ ድርድሩ የተለመደውን ዓለም አቀፍ የሰላም ድርድር መስፈርት የሳተ እንደነበረና የኢትዮጵያ መንግስት መቀለ ከተማን በመቆጣጠር የውይይት ውጤቱን ለመቀየር ያልተሳካ ጥረት አድርጓል ብሏል። በፕሪቶሪያ በቆየንባቸው 10 ቀናት መቀለን በፍጥነት ለመቆጣጠር ማሬት ላይ አንድ አክ ለመፍጠርና የንግግሩን ከንቱ ለማድረግ ያልተነቀለ ድንጋይ አልነበረም። ከባድ የመጨፋጨፍ ጦርነት ተደርጓል። በሌላ በኩል ከዓለም አቀፉ ማህበረሰብ ከመቀለ ከወጣን የድርድሩ መንፈስ እንደሚቀየር እየነገረን ነበር። ሰራዊቱም ይህንን ያውቅ ነበር። በእነዚህ 10 ቀናት ውስጥ ከባድ የመከላከል ውጊያ ተደርጓል። እናም ተደራዳሪዎቹ ከስምምነት ላይ ሊደርሱ ቻሉት በጠንካራ የትግራይ ኃይሎች የመከላከል ጠንካራ አቋምና የዓለም አቀፉ ማህበረሰብ ግፊት መሆኑን ተናግሯል። በጦርነቱ በርካታ ሰዎች እንደገና ተፈናቅለዋል። ህዝባችንን መከላከል የማንችልበት ጦርነት ሊሆን ተቃርቧል ያሉት ጀነራል ጻድቃን ህዝቡን ለመታደግ የማዕከላዊ እዝ ጦርነቱን በአስቸኳይ ለማስቆም ወስኗል። በዚህ መሰረት ሁሉም ፍላጎቶቻቸው ባይሟሉም መሰረታዊ የተኩስ አቁም ዓላማቸውን ማሳካት መቻላቸውን ተናግረዋል። አንደኛ ነገር ተኩስ ቆሟል። ተኩስ ማቆም የፈለግንበት ዋናው ምክንያት ህዝባችንን ለመታደግና ወደ ውይይት ለመግባት ነው። እንዲሁም እርዳታ እንዲገባ ተዘግተው የነበሩ አገልግሎቶች እንዲከፈቱ ነው። ስለዚህ በተቀናቃኝ ኃይሎች መካከል የተኩስ ማቆም ስምምነት ለማድረግ ተስማምተናል። ጀነራል ጻድቃን በተጨማሪም የተከሰተው ችግር በህገ መንግስቱ መሰረት ለመፍታት የተደረገው ስምምነት ሌላው የንግግሩ መልካም ውጤት መሆኑን ገልጿል። አቶ ጌታቸው ረዳ በበኩላቸው የተኩስ አቁም ስምምነት በትግራይ ለተከሰቱ ችግሮች ፖለቲካዊ መፍትሄ ለማምጣት ይረዳል ብለዋል። ተኩሱ ቆሟል ማለት ብዙ መፈናቀልና መከራን በመጠኑም ቢሆን እናስቆማለን። ይህን ማድረግ በራሱ አንድ ነገር ነው። በረሃብና በመድኃኒት እጦት ሊሞቱ ይችሉ የነበሩ ወገኖቻችን በመጠኑም ቢሆን መፍትሄ የሚያገኙበት እድል ይሰጣል። ከምንም በላይ ልንገባበት የወሰነው የፖለቲካ ሂደት በታማኝነት ከተተገበረ የችግሩን መንስኤዎች በሙሉ ወይም አብዛኛውን ለማስወገድ እድሉ አለ። ጀነራል ጻድቃን በበኩላቸው አገሪቱ ካለችበት አጣብቂኝ ውስጥ እንድትወጣ የሚረዳ መሆኑን በመጥቀስ ኢትዮጵያን ካለችበት ቀውስ የማዳን አቅም አለው። ይህ ትልቅ በረከት ነው። አገሪቱ ላይ የደረሰው ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ቀውስ እኛንም የሚጎዳ ትልቅ ችግር ነው ብለዋል። በተጨማሪም በትግራይ ላይ ተነስተውብናል ያሏቸውን ኃይሎች ለማስቀረት እድል እንዳለው በማመልከት ንግግሩ የሚፈጥረው እድል ከችግሮቻቸው በላይ ነው የምናየው ብለው እንደሚያምኑ አንጸባርቀዋል። ሁለቱም ተወካዮች እዚህ ላይ ዋናው ፈተና የኤርትራ ጦርና የአጎራባች ክልል ኃይሎች ጣልቃ ገብነት እንደሆነም አስረድተዋል። በናይሮቢው ስምምነት የውጭ ኃይሎችና ኢትዮጵያዊ ያልሆኑ ታጣቂዎች ከትግራይ መውጣት የትግራይ ጦር ትጥቅ ሲፈታ በተመሳሳይ ጊዜ መሆን እንዳለበት ያትታል።
نجرجن يتجري على سلطانات إيرتران سراويت كديا أفنانا سرفان جمرو سباوي يما بتتساتوچن يفسمو اندخونم يكسالو يهنن أسم الكتو كيديو بانا كإيرترا منغست بكل يتساتا يفاوي ملاشي اللم على ما كفو ما برزب اندت اللك جگر يميايو يإيرتران تورنو بتجريم هنا بليلا بوتا يمي درقون كزكاسي سمم منتون يما دناكف ميناين وروال بافار كلل ميليشاوچن بامارا ليو هايل بما سلطلاينو ليتو بيا سلام دنتا يلوم سلو አቶ ጌታቸው ይከሳሉ። ጀነራል ጻርካን በተመሳሳይ የኤርትራ መንግስት በኢትዮጵያ ውስጥ በተፈጠረው ቀውስ ተጠቅሟል ሌላውን ሁሉ አጥቷል በማለት ለሰላም ድርድሩ ትልቁ ፈተና ሊሆን የሚችለው የኤርትራ መንግስት እንደሆነም አመልክቷል። ለሁለት አመታት በደም አፋሳሽ ጦርነት ውስጥ የቆዩት ሁለቱም ተፋላሚ ኃይሎች ጥልቅ ጥርጣሬ ሌላው ፈተና መሆኑን ሁለቱም የትግራይ ከፍተኛ ባለስልጣናት ተናግረዋል። አንድ ማወቅ ያለብን ነገር ቢኖር ከሁለት አመታት ከባድ ውጊያ በኋላ ወደ ሰላም ሲገባ በአጭር ጊዜ ውስጥ ሰላም አይመጣም። የሽግግር ወቅት ያስፈልጋል። የሽግግሩ ጊዜ ደግሞ አዝጋሚ ነው ሲሉ ሂደቱ ጊዜ እንደሚፈልግም ገልጸዋል። ሰላም ዘላቂ ምርጫቸው እንደሆነ ያመለከቱት ጀነራል ጻርካንና አቶ ጌታቸው ረዳ ሰላም ስትራቴጂካዊ ምርጫችን ነው ወይስ ጊዜ የምንገዛበት ታክቲክ ነው በማለት ጥያቄ ያነሱት አቶ ጌታቸው ይህ ጉዳይ ታክቲካል ነው ብለን ከተነሳን ለኛም ሆነ ለጠላት ከመያመጣው አደጋ በስተቀር ምንም ጥቅም ሊኖረው አይችልም ብለዋል።